من يالتشين سمي يموك هي تعالي موك أتداري موك أرجوش منا منا هي واتش في بيت هل جميش بتولج أما إني إني سمنو مترفين واقع مترفين عن شيء وبكرة لما تفر برش ما ما هون يوتش تدنات كبير إن نجار عس في بيت أسي سلا سولي دمو نجاري من أين تولد متشل impression الله رد ما نم سو first impression إيه أستاسا سوالي لما نجنا سالا ورا كده قص له يجينا مريد نجيجو مو عندنا دي يعني تجيزي معرفة مسله ليلا كونجو مي مات أي مسله مو ليلا كونجو إنه برا أي مسله كنش ده موسو مين أقدر خون كده مو برم برو بزاقة قوم كيف متعرق باتو نم نيم برا نم تيرو مستنات ما نس ما مواد مستنات مالس ما شال يزال سو weakness يتمهم بايتمهم ما شال የፍቅሩ ሰዓት ማ ሁላችንም ፍቅርን እናላደረ የደስታው ሰዓት ሁላችንም አጥፎ የህወቱን አጋጣሚዎች ግን እንዴት ነው አንተ አክሰፕት የምታደርገው ቦይፍሬንድ ቢይም ይዞ ሰው ብዙ ነገር ይይዛል ከስራ ውጪ ቦይፍሬንድ ይጋ ሆነ ነገር ውጪ ቦይፍሬንድ ይጋ በጣም ሰው ስወድ አላደረ እስከ ልቤ ጥግ ነው ማለት ሶ እኔ ያንን ሰው ወድጄው የዛን ሰው ትግስት አለመቻል ኦሬዲ ብዙ ነገር እየሰጥቻለሁ ይሄ ፓርት ብቻ ነው ሩቅ ይሄ ከሌለ ምንም በዛ ልክ ሞደውን ሰው ውስጥ ልተናነስለት ነው አንቺ ሀበሻሽ ይሄ እንዴ ዲፕሬሽን ውስጥ ገባለው ስትረስ ብሬክ አፕ ምናምን የለም በተሰማህ መቆም ነው ይሄ ማለት ጤነኛ መምሰል ነው ፊፊ ላይ ምናምን ስፈላ ቤት እሺ ምናምን እና የሆነ ሰዓት ላይ ማረጋጭ በቃ ያልፋል እናቴ እንደዚህ ቁኝ ይሁን አባትሽ ዛሬ ገብመን ነው ዛሬ አባትሽ ካለበት ቦታ ልጅን ታሳድጋለሽ ብሎ ይደም አባትሽ ጥሩ ቦታ ላይ እንዳለሽ ዛሬ ማይክ ዛሬ ማይክ ነው ነው ማለት ምናምን አለች አይውሽ ስሚ ደግሞ ይረብ ትጋም ትጋም ማለት ሰላም ጤና ይስጥልኝ እንደምን አላችሁ ይህ ከኖርኩት ፖድካስት ነው ዛሬ በአዲስ ርዕስ ከአዲስ እንግዳ ጋር መተናል ማለት ነው ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ልታደርጉ አስተዋውሳችኋለሁ እንዲሁም ይሄን ቪዲዮ ስትጀምሩ ላይክ አርጋችሁ ጀምሩ መልካም ቆይታ ዌልካም ሶሊ ከዚህ በፊት ቲቪዎች ላይ እናይሽ ነበር በማስተዋቂያ እንዲሁም በተለያዩ ቦታዎች ላይ እና ብዙ ስራዎች እንደሰራሽ ምናምን ትንሽ አቃለውና በቲክቶክም እንዲሁም በተለያዩ ቦታዎች እናይሻለን so like ከሚያቂ ሰው ሌላ ደሞ በይሽ ራስሽን ትንሽ ከመታወቅን ጀምር እኔ ያው ወጣት አሁን ላይ ነጋዴ አልፋ አልፎ ብራም ነሻ አይ አንዱ ለምን ነው ያለው ከዚህ በፊት ሰሪባቸው ከነበሮች ነገሮች ምናምን ትንሽ እናስተውስና ወደ እይታችን እንገባለን ከዚህ በፊት ያው ሞዴሊንግ ሰራ ነበር አንድ ሁለት ፊልም ሰርቻለሁ የተለያየ የቲቪ ማስታወቂያ ሰርቻለሁ ያ ሰርቻለሁ በወቅቱ ከነበሩ ሞዴሎች ጋር ሰርቻለሁ ያው ላይ ሰሩ አይደለም ሰራበታለሁ ለፊት በጣም በልጅነት ወደ ስራ ውስጥ እንደገባሽ ያስተዋወቃል በጣም በልጅነት አይ 15 አመት ልጅ ነበርኩኝ በአጋጣሚ ድግስ ላይ ነበርና ከድግስ ላይ ሄጄ ነው ሞዴል እንጌጅ ጀመርኩት really አው ነገር ያው ረጅም ስቶን ከትምህርት ቤት ባስኬት እንድጫወት በጣም እንዴት ነው ኢንሲስት ያደርጉኝ ነበር ኦኬ ከዛ ደግሞ ሰርግ ላይ ስታይ ቀጥታ ያን ያጎቴ ጓደኛ ነው ይዞኝ ሄዶ አዩኝ ከነበሩት ሞዴሎች ባጋጣሚ ቁመት በልጥ ነበር አው ጀመርኩኝ አሪፍ እንትን ነበር አሪፍ አቀባበል ነበርውና ጀመረን ለሃለው ከዛ እድሜ 18 አመቱን አመት ሲሆነኝ ፊልም መስራት እድሉን አገኘሁኝ ሰራው ከዛ በፊት የተለያየ የቴሌቪዥን ማስታወቂያ ሰራ ነበር የፓስታ ምናምን ያው እድሜ 18 እስከሚሆን ድረስ አልችልም ነበር በደንብ ከዛ በኋላ ያው እስከ 20 አመቴ ድረስ በደንብ ሰራው ለ3 አመት ምናምን ጭራሽ ከእንደዚህ አይነት ሲስተም ውስጥ ወጣ ማለት ነው ሰርቻ አላቀም ሆኖ 3 አመት አሁን ነገር ይሆንሻል አሁን ነገር ንግድ ያወጣል ማለት ነው እንዴ ነበር ግን ትንሽ እናንሳት እንዴ ነበር የሞዴሊንግ ምን ታይምሽ እንዴት ነበር የምታስተውሽው ደስ ይላል ልጅነት ነበር በጣም አሁን ላይ አልፎ ወይ እድሜ ሞር ማሽር ሳረክ ያው ብዙ ቆንጆ ይመጣል ከስር በጣም ቆንጆ የሚባል እድል አይ አንቺም እኮ እንደምናይሽ በጣም እግዚአብሔር ካሜራ ይመስከራል እንግዲህ እግዚአብሔር ይመስከር ግን ያው አንዳንዴ ያንተ ጊዜ የሚያልፍ አይመስልህም ሌላ ቆንጆ የሚመጣ አይመስልህም ወይ ሌላ ቆንጆ የነበረ አይመስልህም በአንተ ጊዜ ሲሆን ኦዲየንስ ነበርን በደም ሁላችንም በዛን ሰዓት የነበረን ሞዴሎች ያው ሞዴሊንግ ባጠቃላይ ትምርቱ ቆንጆ ሆነ ታምራለህ ትችላለህ ምናምን የሚል ስለሆነ ባቶንም ነኝ ብለ ነው የምትሄደው ትንሽ ደሞ ሰው የሚነግር ሆንኩ ደሞ ብርም ብሎ ብዛጋ ቆመን ፕሮፍ የምታረጋውና ልጅነት ጥሩ ነው የሚያልፍ አይመስልህም ችኩል ነበርን ስራ ሰርተን
የሆነ ምን አገኘው ብር ብዙም አልነበረም አላ አይደል አሁን እንጃ ለምን በዛ ብር እንደሰራው ምናምን አላቀም ግን ለሊት 12 ሰዓት ሄደን ሜካፕ ተቀብተን ወለን ሾ ማታ 1 ሰዓት ተሰርቶ 6 አድረስ ምግብ ሳንበላ ለሊት ማለት ሰል ነበረው አው ለምን አሁን ላይ በጭራሽ ማላረገው ነገር ነው የሆነ ሰዎች ራሱ እንዲሰሩት አልገፋፋም ብዙ በዛ ላይ በጣም ትንሽ ብር ተከፍሎ ነው ያው በዛ ሰዓት ቤተሰብ ጋር ነው የምትኖረው ምናምን ነው ከካርድ ከምግብ ምናምን አይዘልም እና እኔ ቤተሰቦቼ በፍጹም አይፈልጉም ነበር ዋው ማለት ደህና ትምህርት ቤት የሚባል ትምህርት ቤት ነበር በሰዓቱ የሚያስተምሩኝ ምናምንና አይጠብቁም ነበር እንደዚህ በጣም ብቻ ፋይት እየተደረኩ ነበር ምን እኔን እንሰራው ያው ሳቆም በጣም በፍጹም ሰላምና ደስታ ያ ደስ ብሎኝ ፊልምም በትንሹ ገባ ብለሽ ነበር አዎ ትንሽ ስርጩ ነው ለፊልም እንኳን ግን ፊልም አሁንም 2016 ሆፕፉሊ አንድ ሁለት ሶስት ፊልም ተነጋግረናል እንጠብቃለን እንግዲህ ላይክ እንደነገርሽኝ ከልጅነትሽ ጀምሮ ነው ስራ የጀመርሽው እንደ ሴትም ካሉት ነገሮች አንጻር አንቺ ፐርሰናሊ ህይወት ላንቺ እንዴት ነበር ህይወት ለኔ በጣም ፈታኝ መንገድ ባጭሩ መናገር የምፈልገው in a easy way ወይም simple way አይደለም ላይፍ ነው የተማርኩት በጣም ይፈትን ነበር ያው easily ገንዘብ ማግኘት መቻል ወይም ለምሳሌ አንድ ሰው የሆነ ነገር ሰርቶ በወር የሆነ የባንክ ሰራተኛ ወይም የሆነ የመንግስት ሰራተኛ ሊያገኝ የሚችለውን ብር እኔ ሞዴሊንግ አሰርቼ ያገኝ ነበር ሰርቼ ባንድ ቀምና በጣም ፈጣን ነበርኩኝ 10 ሆነን ሰርተን በማግስቱ 10ን 10 አንድ ሰው ጨምሮ 10 ሰው አሰራ ነበር እና ብር ቶሎ ማግኘት ጀመርኩኝና ይሄ ትምህርት ምናም የሚባለው ነገር ፎከሴን ቀየረው ሶ ሳደግ እናቴ ብቻዋን ነው ያሳደገችኝ ላይክ አባቴ በህይወት የለምና በጣም ነፃነት እናቴ ስትኖር የኖረችበትን ህይወት አይቻለሁ በጣም ነፃነት ምናምን እኔም በነፃነት እሷም በነፃነት ይሉ ሶ 18 አመት ሲሞላኝ ወዲያው ብር ማግኘት ስለምችል የነበረው የመጀመሪያ አማራጭ ቤተሰቦቼ የሚሉኝ ነገር ሰምቶ ከመኖር ይልቅ ተከራይቶ መውጣት ነበር የመረጥኩት really ያ እና ኢሚዲየትሊ 18 አመት ሞላኝ ኔክስት ዴይ መታወቂያ ወጣሁኝ በሁለት ወር ከቤት ወጣሁ ዋው አዎ እና እንደንዴ that was brave በጣም i literally took risk life like በጭራሽ ልመለስበት የምችልበት ቤተሰብ አልነበረኝ ማለት እናቴ እርግጠኛ ነሽ ትወጪዋለሽ ማለት አዎ ተወጣዋለሁ በቃ ሄጄ ቤት እንደተከራየው የቤት መንጣፍ እንደገዛው ምናምን ስታቅ ይዛልኝ መጣች በቃ የመስሪያ ምግብ ምናምን የእናት ነገር ምንም ልታረገኛችሁ ምናምን በቃ እኔ አለች አይ ሪሜምበር ያኔ ያሃንም ትክክለኛ ምክር እኔ እናቴ አግብታል ምናምን የራሷን ህይወት ነው የምትኖረውና እኔ አለችኝ ስሚ የሞቀ ህይወት አለ ሞቀ ትዳር የሞቀ ልጆች ምናምን አለ ህይወትሽ ቢበላሽ ካልድሜሽ ብትወልጂ ኤኒቲንግ እመኚ እኔ ስም ነው የሚተርፈኝ ዋጋ የምትከፍይ አንቺ ነሽ ሶ ፌስ አርጊ በኪራይ ለመክፈል ብለሽ ነው የማይሆን ህይወት ውስጥ እንዳትገቢ ይህን ነገር አስቢበት ስቲል ያለ መከራየት እድላለሽ አልሽኝ የተከራየሁበት ቤት መጣ መኚኝ አልኳት እኔ እንደውም የሴት ልጅ ይሄ ሲንግል ማም ስለነበረች አለ አይደል ብዙ እናቴ በጣም ቆንጆ በጊዜዋ በጣም ቆንጆ የምትባል አይነት ሴት ናትና ብዙ እኔን ለማሳደግ ብዙ ነገር ተብላ ነው ያሳደገችኝ ምናምንና አውቃለሁ በቃ መቼም ቢሆን አላሰድብሽም ራሴን ጠብቃለሁ ፕሮሚስ በቃ እናቴ እንደ አይነት ሰው ነች ወጣው ኤቭሪዴይ ጧት ትደውልልኛለች መንቃቴን ታውቃለች ቀን ምን እንዳረኩ ማታ ቼክ ታረጋግኛለች እንዲያልኩ በጣም ብዙ ጓደኞች አሉ ስቲል ያው ጓደኛ የሆነ ሳት ላይ ሪሌሽንሺፕ ስጀምር ምናምን እናቴ ተረበቀዋት ሁላችንም ነው እንደዛ እናደርገው እኔና እናቴ ደግሞ እኔ ስለናቴ ዲቴል አቃለሁ እናቴ ስለኔ ዲቴል ታቃችና ሳምንት ሙሉ ልታገኘኝ ስትፈልግ ሸሸሻት ስትፈልግ ስታጣይ በጣም ታምም ያለው ተብዬ ተጠርቼ ሄድኩ ከዛ ፊፊ ነው የቤት ስሜ ፊፊ ምን ጀምረሽ ነው ምናምን አለችና በህይወቴ ዋሽቻት አላቅም ከዛ ቃይ ነው ማይት ነበርብኝ እንደዚህ በቃ እንደዚህ ከሆነ መንገድ ትቼ ነበር ስቲል እኔ አልኳት ደበቅኩሽ እንጂ አልዋሸሁሽም ስላት አልዋሸሽኝም ተስማማን በዛ ከዛ እናቴ በጣም ዋይ ሴት ናች ቀጥታ ቦይፍሬንድን ተዋወቀች ዋው ከዛ የኔ ልጅ አለችው በጣም ግልጽ ሴት ናት በደንብ ነው ያሳደግኳትኝ ሶሊያና ውሸት አታውቅም እንደዚህ ነው ክፋት የሚባል ነገር የለባትም ምናምን አለች ማለት ነው በቃ እና በደንብ ሃንድል አረጉኝ
እኔን ስታጣኝ ስልኬ ሲዘጋ እሱ ጋር ምናምን እናቴ ጎበዝ ነች እንዳልኩ ካከራዮቼ ጋር ተነጋግራለች ተሳስች አሁን ባንተ ስልክ ወደ እሷ ከደወልኩ ሴፍ ታረጋለች ሶሊያና በደንብ ነው ቼክ የምታረጋው እና እንዳልበላሽ አላል ብዙ መስመር እንዳልልክ እናቴ ልጅ ረዳች በጣም ደስ የምትል እናት ነኝ ያለች በእውነት በዚህ ወይ በጣም መታደል ነው አንዳንድ ጊዜ ከቤተሰብ ጋር ጠለቅ ያለ ኮሙኒኬሽን መፍጠርና ጠለቅ ያለ ግንኙነት እንደ ጓደኝነት መሆን ትልቅ ነገር ያው የኛ ሾው ሪሌሽንሺፕ ዞር አይለምና ከትልቁ እንግዲህ ሁላችንም በሪሌሽንሺፕ ውስጥ አለፈን ባል ኦር ሚስት ነው ምን ሆነው ሶ አንቺ አላገባሽም አረ ወይስ እኛ ሳንሰማ አላገባሽም ሶ ላይክ ግን ይሄንን አንቺን ብቻ ሳይሆን ሁሉንም ሴቶች መጠየቅ ፈልጋለሁ ምን አይነት ፒክቸር እንዳላችሁ ሶ አንቺ አላገባሽም ሶ ፒክቸር ስታረጊ ሚስትነት ላንቺ ምን ይመስልሻል ሚስትነት ማነስ ነው እስቲ ማነስ ነው መዋጥ ነው ሚስትነት ማለት መቻል ምንም ነገር ቶለሬት ማድረግ የዛን ሰው ዊክነስ ቢጥምህም ባይጥምህም መቻል የዛ ሰው ተነጫናጭ ሊሆን ይችላል የሚጮህ ሰው ሊሆን ይችላል ብዙ አንገራቸው ሊገልጹበት የሚችሉ ሰዎች አሉ። ሶ እሱን ነገር ይችላል መኖር የፍቅሩ ሰዓትማ ሁላችንም ፍቅር እንናል አይደል የደስታው ሰዓት ሁላችንም ይሄ የሱ ይሄ አለ አይደል መጥፎ የህይወቱን አጋጣሚዎች ግን እንዴት ነው አንተ አክሰፕት የምታደርገው ተመሳሽቶ ሲመጣ ወይ ካንተ ጋር ሲጣላ እሱ ሊመልስልህ የሚችለው ነገር እንዴት ነው አክሰፕት አድርገህ የምትኖረው ሚስትነት ለኔ ዋው ሰው ምስትነት ማነስ ነው ሜቢ ይሄንን ነገር ሰዎች ከተላይ ከሮንግ ከሆነ ነገር ሊወስዱብሽ ይችላሉ ወላ አይደለ አንቺ የምር ልብሽን እንድናገኘው ማነስ ነው ስትይ ከምን አንግል ነው ያልሽው አንድን ሰው ለምን ስለምስትነቱ ጋር ብዙ እግዚአብሔር ይመስገን አልደረሱ ካለኝ ኤክስፒሪየንስ ግን መናገርም ይችላል አንድን ሰው ስትወደው ትወደዋለህ እኔ በባህሬ አንድ ነኝ ለቤተሰቦቼ ማለት ላይክ እናቴ አሁን በቅርብ ነው የራሷን ህይወት ጀምራ ህቶቼ ኖሩኝና ብዙም አይደለንም ከህቶቼ ጋር እጅ ማመጋፋለና ሳድግ ብቻ ነው ያደኩት ሶ ሪሌሽንሺፕ ሲዝ በጣም ብዙ ነገር ነው የሚይዝብኝ ገብቷል አሁን ለምሳሌ የሆኑ ሰዎች 5-6 እህት ኖሯቸው አባት እናት ኖሯቸው ምናምን የሚይዘው ስፔስ አለ ልባቸውና ሰው ሲወዱ ይሆን ያለው እኔ ብዙ ነው የምወደው ባዶ ስፔሴ በጣም ብዙ ነው ጓደኞቼ ነው የሚሞሉት ከዛ እናት ነኝ ያለኝ እናቴ ጓደኛ አይነች እህቴ ነች ምንታበቃ ሁሉ ነገር አይነች እናቴ ለኔ ሌላ ግን ቦይፍሬንድ ብዬ የሚይዘው ሰው ብዙ ነገር ይይዛል ከስራ ውጪ ቦይፍሬንድ ይጋኔ ከሆነ ነገር ውጪ ቦይፍሬንድ ይጋኔ በቃ ይሄ በጣም ሰው ስወድ አለ አይደል እስከ ልቤ ጥግ ነው የምወደው ሶ እኔ ያንን ሰው ወድጄው የዛን ሰው ትግስት አለመቻል ኦሬዲ ብዙ ነገር እየሰጥቻለሁ እንዴት ነው አንተ ይሄ ፓርት ብቻ ነው ሩቅ ይሄ ከሌለ ምንም የለም ወይ ለምሳሌ ይሄን ሁሉ ነገር የሚያንቀሳቅሰው ጭንቅላት ነው ብለን እናስብ ገባ ሶ በዛ ልክ ሞደውን ሰው ፎከስ ለተናነሰለት ነው ይችላል ላንሰለት ነው ይችላል አዳምጣው ነው ይችላል ሶ ሚስት ደሞ ስትሆን እኔም ብቻ አይደለም ያገባው ቤተሰቦቼም ሐላፊነት ህልሜን አይደል ለሰጠሁት በቃ ነገ ከለዛ ሰውዬ ልወልድለት ነው እኔ እናት ለሆነ ነው እሱ አባት ለሆነ ሌላኮ ቦይፍሬንድ እና ምን ይቀርና ባል ሚስት ይቀርና እናትና አባት እንሆናለን ነገር ደሞ በጣም ትልልቅ ነገሮች ይመጣሉ ትልልቅ ሐላፊነት ትልልቅ ጫና ሶ ለሱ ያው ሚስትነት ለኔ መቻል ነው ዋው ራስሽን ማትጠብቂ ቦታ ግንተሽ ፍታቀልሽ አዎ በጣም ብዙ ቀን እንትን ነኝ ትንሽ ችኩል ነኝ መሰለኝ አሁን ነው ማል ችኩል እንጂ ከዚህ በፊት መነበረኝ ህይወቴ በጣም ችኩል ነኝ እና ራሴን ላይ ማግኝቹ ታች ማግኝቹ አሉ ሴም ታይም ምንድነው በጣም የተማርሽውና አንዳንድ ጊዜ በጣም አድርገዋለሁ ብለን ያላሰብነውን ነገር አድርገን ሊሆን ይችላል ምንም አይነት ነገር ሊሆን ይችላል እኔ አሁን ለምሳሌ ለኔ በጣም ከባድ ነው ይሄን ነገር አላድርገውም ብለው ነገር ላንቺ ቀላል ሊሆን ይችላል አንቺ ከባድ ነው የምትይው ነገር እቺነች እንዴ ምናምን ልልሽ ይችላል ሶ ላይ ግን አንቺ ያሰለፍሽው ነገር ይቀመጥና ከራስሽን እንደዛ አይነት ታይም ላይ ስታገኚ ከሚያዩን ሰዎች አሉ በጣም በብዙ አይነት ነገር ውስጥ ያለፉ ሊሆኑ ይችላሉ አንዳንድ ሰዎች በመለያየት ውስጥ አንዳንድ ሰዎች በኪሳራ ውስጥ አንዳንድ ሰዎች በተለያዩ ሶሳይቲ በሚሰጠን ጀጅመንት ውስጥ በተለያዩ ነገሮች ውስጥ ልንገባ እንችላለን አንዳንድ ጊዜ እኛ የተናገርናቸው ነገሮች በመጥፎ ተርጉመውብን ሊሆን ይችላል ብዙ አይነት ነገሮች ሊኖሩ ይችላሉና አንቺ ራስሽን አገኘዋለሁ ብለሽ ያላገኘሽ
ያላሰብሽው ቦታ ላይ ስታገኙ ምን ተሰማሽ? በምን አይነት ስሜት ውስጥ አለፍሽ? እና እንዴት ተጣሽ? እሺ ይሄ አይ ቲንክ በህይወቴ በጣም ካሳለፍኩት ደግሜ ማላሳልፈው ኤክስፒሪየንስ ይመስለኛል። እና አም ሶሪ በጣም ኢሞሽናል ያደርገኛል ሴም ታይም ብዙ አቅም ግን በህይወቴ እንጃ ፍጹም ላልፈበት ይችላል ወይ ማላስብበት መንገድ ላይ በደንብ ይጫቃሉ። እና ማራጫ አልነበረኝም ነገሮች ከየቱ እንደሚቀድም አላቀም ነበር። አይ ዋስ ቱ ያንግ 20 አመቴ ነበር ነገሮችን ክብር ስሜት ማንነት እናቴ ታማ ነበርና ነገሮች እኩል መተውብኝ አቃሉ እኩል መስመር እንደዚህ ላይኔ ገጥሞ አቃል እና በጣም ደንግጬ አይ ሪሜምበር 16 ነው 17 ኪሎ ባንድ ውስጥ ነው የቀነስኩት። ዋው እና በቃ ማይማም ልጄ ምናምን እናቴ በጣም ኃይለኛ ሴት ነች። ይሄ እንዲ ሊደብርሽ ይችላል ምናምን ይላል ፊለፍት እየነገረች ايه ليه تو برتاتن ببنن بتنكاري ممكن يدزي يدزي ايه ني اندزي يالفلق منام يتبالكو نونا امي الف يالمسلين بهوتي اندزي هون الفو راسو يالف ما يمسلين عينت بين الله اي غير ما اناتين بزالك نمودات ياوكوت ياني نو اناتي فيت جديت ام متنكن نبربين كني سميت يبلط نبر اناتي بتام تاما بهوتنا بموت محل نبرتش ይሄን ነገር مناቀው እኔና እናቴ ናይ እናቴ ባል ነበር እና በተሰማሃል መቆም ነበርብኝ። ይሄ ማለት ጤነኛ መምሰል ነበርብኝ። ፊፊ ላይ ምናምን ስፈላ ቤት እሺ ምናምን እና የሆነ ሰዓት ላይ ማረግ አልቻልኩም። የሆነ ከአራት ከአምስት ቀን በኋላ በጣም እናቴን ፋይት አረጋታለሁ። ሰው ለምዶ የሚያስመስለው ሰው እንደዚህ እኔ እንደዚህ ሆኜ ምናምን አንቺ ነሽ መታቀ ይሄ ነገር ያልፋል በቃ ያልፋል እናቴ እንደዚህ ቁጭ አርጋኝ ሁኚ ሁኚ እና እናቴ ተቀመጭስትን መቀመጥ ነው እናቴ ተነሽስቲ መነሳት ነው እና አልቻልኩ በጣም ከባድ ነበር። የእናቴ ክብር ይበልጥ ነበር ከኔ ስሜት። የእናቴ ሞራል ይበልጥ ነበር ከኔ ስሜት። ከኔ ምንም ነገር እናቴ ፊት ጤነኛ መምሰል ይበልጥ ነበር። እዚህ ጋር ግልጽ ለማድረግ አንቺ ፐርሰናል ያሳለፍሽው ነገር ከዛ ተደምሮ ፋሚሊ ይዘ ነበር በጣም ይሄ ኤክስትራ ሄድኩበት ህይወት ላይ ብሬክአፕ ወዝ ላይክ አንኤክስ ይሄ አንኤክስፔክተብል ሊሆን አለ አይደል? ያሰምንበት ወቅት ምናምን አለ ማለት ቱ ፋይን ነበር ላይፍ እና በቃ አልገባም። እናቴ ቁጭ አርጋኝ ማረጋለብሽ ማረጋለብሽ እኔ እኮ ባንቺ ድሜ እኔ እናቴ አባቴ ሲሞት የ22 አመት ልጅ ነበረች ነው እኔ ባንቺ ድሜ ባልቀብር ያለው ሶሊያና እኔ ባንቺ ድሜ ልጅ ነበረኝ አንቺ ምን ሆንሽ ምናምን ነው የምትለኝ ማለት እና በቃ አስቦና እኔ ግን እነት ምን እንኳን አላልኩ እንትን አላልኩ ስቲል ኮምጫለኝ በቃ ከራሴ ጋር በጣም ፋይት አረግ ነበር የመጀመሪያውን አምስት ቀን እና በጣም አቃተኝ ከእናቴ ጋር ወደ እንዴት ነው ወደ በጣም ደስ የማይለው ወደ ምናምን አይነት ስሜት ውስጥ ገባል። እናቴ እንዳይነቀሽም ልጅ አልፈልግም እኔ ለእንዳይነቀሽም ልጅ ዋጋ አልከፈልኩም ነው እንት ዋው ሺ ማስት ቢ ስትሮንግ በጣም ወይ በጣም እና ምንም አማራጭ አልነበረኝና ብቻ እግዚአብሔር ይመስገን አለፈ። እሱን ነገር ግዴታ መቻል ነበረብኝ። ኢሚዲየትሊ አጎቴ ጋር ደወልኩለት አቤል የሚባል አጎቴ አለ መጣ የሆነ ሪዞርት ይዞኝ ሄደ። አንድ ሳምንት ቁጭ አልኩኝ በቃ ያቺ አንድ ሳምንት ከዚህም በፊት ላጠፋው ጥፋት ከዚህም በኋላ ከዛም ህይወት በኋላ ለኖርኩት ህይወት ራሴ ላይ ሰራው ማለት ነው። ታም በጣም እናቴ በጣም ስታወራኝ እንዳልኩ ታማ ነበር እናቴ በጣም ማንም ሳቀ ነበር እናቴ ስታወራኝ በጣም ጠንካራለች በቃ እናቴ ታያለሽ አረ በስፋ ምናምን እንደዚህ ነው ማውራት እሺ ፊፊ ከምር እናትሽ ነው ምናምን እናቴ ራሱ መጠራጠር ጀመረች መጀመሪያ የነበረብኝ ስሜትና እና አንዳንዴ ሰውን ስትወደው ለካ ያንተ ነገር ምንም ዋጋ የማይሰጥበት ጊዜ አለ ያንተ ስሜት ያንተ ነገሮችን ኤክስፔክቴሽንን ማጣት ምናምን ብቻ ቆንጆ ነው። አዎ በመለያየት ውስጥ አልፈሻል ቆንጆ አርኪ እንዴት ነበር እስኪ ንገሪኝ። ቆንጆ ነበር ታውዝ ሚገልጾው ቃል ቆንጆ ነው። አዎ እንኳን ተለያየው ባይተው በጣም በእግዚአብሔር መልካምነቱ ካየውበት ነገር አንዱ መለያየቴ ነው። ዋው ባለለያይ እዚህ ጋር ነበርኩ ባለለያይ ቺኖን ሶላና ሞናል ትሪ ነበር ባለለያይ በጣም ደስ ማይል ሆታይ ነበር ሶ መለያየት ቆንጆ ነው ላንተ ያላለው ነገር
እንዴት ነው ያንተ ያልሆነ ነገር ስትለቅ ነው ያንተ ያልሆነ ነገር መቀበል ምንች ነው ያንተ ያልሆነ ነገር ይዘ ያንተ ያልሆነ ነገር መቀበላችሁ አይደል ሶ የኔ አልነበረም የኔ አንዳንዴ ያንተ የሆነን ሰው ባል አንተ በደም ስትሰራት ቆያል ያንተ ባል ምን እስቲ ሰራሽ ተብቃለች ይሄ ነው እኔ በደም ሰርቼ ላት አሉ ቢያስባሉ ያ እንግዲህ አሁን አንቺ ነገርሽን ከተለያየሽ በኋላ ከዛን የተረዳሽው ነገር እና እንኳንም ሆነ አልፈሽበት ግን በሰዓቱ ስትሆኚ እንዴት ነበር የነበረው ፊሊንግ ምን አይነት ነገር ውስጥ አስገብቶሽ ነበር ከዛ እዛ ውስጥ ነው የሚሆን ሰው ይስላሉ ምን አይነት ሪሌት ያደርገው ይሆናል እሺ እኔ በሰዓቱ እንዳልኩ ምን ማሰብ የትኛው እንደሚቀድም ስላላወቀ የነበረው እነስ ለመናገር እግዚአብሔር በሚያቆ የመረጥኩት ዝምታ ነው ምንም አይነት ጓደኛ ከማግኘት ምንም አይነት አስተያየት ከመስማት እና በቃ አንድ ጸሎት ጸልይ ነበር እግዚአብሔር ሆይ ምችለው አርገው ማለት መሽቶ እንዲነጋ ሁሌ መሽቶ እንዲነጋ መሽቶ እንዲነጋ አላህ ሆነ እንዲያልፍ ፈልግ ነበር እና እኔ በእምነት ደረጃ ኦርቶዶክስ ነኝ ሶ መጠበቅ ጀመርኩ ይሄ ላይላ ያለው ነገር በደም በሄ ዲፕሬሽን ውስጥ ሊከተኝ የነበረው ነገር በዛ ነው የቀነስኩት የመጣሁት በጣም ጸልይ ነበር በቃ እግዚአብሔር ሆይ እንዳልፍ እንድችለው ለምን እዚህ ጋር ከኔ ስሜት በላይ እንዳልኩ የናቴም ህመም ሞር ያስጨንቀኝ ነበር የናቴ የሞትና ህይወት ጥያቄ ነበር በሰዓት አንቺ እንደዚህ አይነት ሁኔታስ በገባሽበት ሰዓት እኩል ነው ነገሮች ሀፕን ያደርኩት እናቴ የናቴን የህመም ሁኔታ ሰምቼ ውዝን 3 4 ቀን ምናምን ነው እና እኔ ያልነበርኩ እንዳልኩ ድንጋጤ በጣም አስከስቶኝ ሁላ ነበር አክስቶኝ ነበር ከባድ ጊዜ እንደነበር አስባለሁ ዴፍኒትሊ በጣም ያ ካለፈ ግን ላይፍ ላይ ማልፍ ነው ሁሉ መናገር የምችለው ነገሮች እኮ ደስ የሚለው ካለፈ በኋላ በጣም እንደደሰትበት እንኳን ሆነ እንኳን አለፍንበት ምንልበት የሚሆኑ ሰው ከዛም በኋላ እንግዲህ ስራው ስለ ያለፍሽው እን ብዙ ነገሮች እና ብቸኝነት ውስጥም obviously ታልፈያለሽና ብቸኝነት ከዛ ሴትነት ሴትም ነሽ ከዛ ደግሞ ብቻኛ ሆነሽ ያሰለፍክባቸው ታይሞች ይኖራሉ ሶ ላይክ እስቲ ነገርኝ ላይክ ብዙ ጊዜ ያው እንደነገርኩ ብቻዬን መኖር ከጀመርኩበት ሰዓት ጀምሮ ያው ብቻዬን ነበርኩ ሁሌ ባዶ ቤት እንደምገባ አቋለሁ ላይክ ማንንም የለም ማንንም የለም ግን ዊኬንድ አብረ ቤት ኤክስተንድ መሄድ ሰው ነበረ ቅዳሜ ማታ መናመሽ የሆነ ቀን እና እነዚህ ሁሉ ነገሮች ይቀራሉ የሆነ ሰው ከየሆነ በጣም ብዙ ሰዓት ስትሰጠው በጣም ብዙ ነገር ሙሉ ላይ ይዞት ይሄዳል ብዙ አይነት ልምድ ትለምዳለህ ከዛ ሰው ጋር የሌለህ አይነት ባህሪ ማለት ነው በቃ እኔም ይሄ ነበር ችግሬ እሁዴ በጣም ረጅም ነበረ ረጅም ጊዜ አይ ሪሜምበር ለስድስት ወር ያህል እሁዶቼ በጣም አያልቁም ነበረ ሄጄ ሂልተን ዋኝቼ መጥቼ ምናምን ደግሞ ኢንቴንቼ ተነስቼ አያልቅም ስቲል 8 ሰዓት ወይ 11 ሰዓት ምናምን ነው ገባ ሰው ከባድ ቀኖች ነበሩ ግን የኔ እንደነ ይረዳ ምን ውስጥ እንደማልፍ ሰው አያውቅም እናቴ መታመሟን ሰው አያውቅም ብሬክ አፕ ማረገኝ ሰው አያውቅም ግን ከጓደኞቼ በጣም ከጓደኞቼ ጋር ነው እኔ ቁጭ አውርቼ ይሄ እንዴት ነው የድካም እንትኔ ጣሪያ ሲደርስ የለም በቃ ሱቁዬ ጧት ደግሞ 3 ሰዓት ሱቅ እገባለሁ ራሴን በጣም በስራና በድካም መሃል ውስጥ አረኩት ማለት ነው ይሄ ውስጥ በጣም ይጎዳል ባይ ዘ ወይ ማንንም ሰው ምንም ውስጥ ያለፍኩ እንደሆነ ማንንም ሰው አያውቅም ማለት ሶሊድ እንዴት ነው የበረታሽ ነው ምናምን ይለኝ ማንንም ሰው ይል በቃ እቺ እብድ ልጅ መጣች እንሳቅ ነው የሆነ ነገር ሙድ መያዝ ነው መብላት ነው ምናምን ሶሊያና መጣች መወዳቸው ቁቦች አሉ ምናምን ይሰራል ጓደኞቼ ጋር አንዴ ጊዜ አሳለፍኩት እንዳልኩ እናቴ ፊት የምትሰጠኝ ሴት አይደለች በርቺ በርቺ ነው ጠንካራ እንዴት ነው ነገር የለም አንቺ ሀበሻ ነሽ ይሄ እንዲህ ዲፕሬሽን ውስጥ ገባለው ስትረስ ብሬክ አፕ ምናምን የለም ተለያይተሻል ኖርማል ነው መለያየት በቃ ህይወት ይቀጥላል አንቺ ነው ሰው ሉዝ የሚያደርገው አንቺ ሰው ሉዝ አታርጊ እንደዚህ ያለ አረባክሽ አልተታው ለራስሽ ሌላ ነገር አትንገሪ ስራሽን ስሪ ራስሽን ጠብቂ ምናምን አለች በቃ ስለዛ እናቴ ፊት ሄጄ ፊት ስለማይሰጠኝ ምን ለማውራት ይላል ምንም አለለም ገባ ይሄ ሚሰማ ሰው ፊት አዎ ምናምን ይላል ከዛ ግን እግዚአብሔር ይስጣት ከዛ በኋላ የሆነ ነገር ሰው ያወራት ስታሳዝኝ ምናምን ሲለኝ ደሳለኝ ማለት እኔ አላሳዝንም ዊክነስ ነው ተማርሽ እሷም እንደዛ አለችኝ እኔም ሌላ ሰው ጋር ሄጄ ያንን ነገር መጠበቅ አቆም ዋው እሺ ግን አሁን ላይክ ከባዱ ጊዜ አለፈ እግዚአብሔር ይመስገን አንቺም እዚህ ነሽ ያለሽ ጠንከር ብለሽ እስቲ ስለ ሶሊ ደግሞ ንገሪ ምን አይነት ወንድ ይመችሻል ረዘም ብሎ obviously ያው እንጃ እኔ አላቅም ኦር ወንዶች ምን ሲሆኑ ይማርኩሻል ላይክ
relationship mane net ende fen tiyaki ne sadachu ane mal terekeko on wendno mod mal terekeko thank you mal terekeko bet malet ane betam gilts sahon gilb mebal aynet soni felokutno menagero miasdesteng negerno marago lemon sitlay felokutno malse he indezi silhone hinen silo ndiyasbal indezi be calculation alaramedim life betam simple no مفلقون مسارو مفلقون ملبسو مفلقون مارقو مفلقون غادينوچي مفلقون نغير نو مارقو سو هينا نغير سلامتفلقون اونجي هي نغير انين لا هنا نغير لتالغي نو بلو ما حسب سو نو فلق واو دبطال مال تنققو سو فولي لاغينو سفلق لاغينو نو اهون ودوالو بل دمو لي فورانو نعمل عينت وندال فلق واو هينا يالچين هينا لا حسب نو منامن اميل اندزي كتم استساسب يالو ود نغير بچراش راتشين متطي بتن سو نو تفلق ثانك يو የገን ጥሩ አልነበረም ግን ስቲል ዲዛይነር ሰው ነው ፈልግ ያ ማ ናይስ እሺ እንቀጥላለን ስትነግሪን እንግዲህ እንዱ በትንሽ ተረዳውት ከጓድ ለጓደኝነት ልቆታልሽ እና ላንቺ ጓደኝነት ምንድነው እስቲ እናውራው ትንሽ ጓደኝነት ለኔ ህይወት ነው እኔ ጓደኛ ሰው ነኝ ስታመም የሚመጡ ሲከፋኝ የሚኖሩ ብቸኝነቴ እንዳላስብ ክፍተቴን እንዳይሰማኝ የሚያደርጉኝ በጣም ብዙ ጓደኞች አሉ። ስፔሻሊ ወንድ ጓደኞች አሉ። በጣም ስማቸው መጥራት የምችል በህይወቴ ስለማቃቸው ራሱ ለኔ እንደ ብለሲንግ መቆጥራቸው አይነት ጓደኞች አሉ። እግዚአብሔር ይመስገን ይሄ ወንድም የሚባለውን ፓርት ምናምን በደም ፕሮቫይድ ማድረግ የሚችሉ ጓደኞች አሉ። እናቴ ሶሪያና ደውላ መታዛቸው ጓደኞች ነው ያሏት ነው ቤት ፈለኩ አከለ እነና አጣው ከየትም ከየትም ምፈልጎን ያረጉልኛል እና አይሰማኝም እንዴት ነው ልበለ ብቻዬን ነው ማለት ነው እኔ የሆነ ነገር ብሆን ካጎቶቼ ይልቅ ጓደኞች እንደሚደርሱልኝ ደባ አሁን ደሞ ባለኝ day to day life routine ውስጥ every day ነው ጓደኞች የማገኛቸው ማለት ከማታ መሳቅ ነው አንድ ሰዓት ተኩል ነው ሁላችንም እንደዋወላለን ሶ የሆነ ሬስቶራንት ወይ የሆነ መኪና ውስጥ ቁጭ ብለን እንስጋለን እና በጣም ኢንጆይ አደርጋለሁ በጣምም ነው የምወዳቸው አዎ በጣም ነው የምወዳቸው ስለዚህ ለጓደኝነት በጣም ትልቅ ቦታ አለሽ አዎ እንዴ ማርናቸው እንግዲህ ቲክቶክ ላይ ከሆነ ጊዜ በኋላ እናይሻለን እና ቲክቶክ ከጀመርሽ ጀምሮ ምን አተረፍሽ ከቲክቶክ ምን አተረፍሽበት ፍቅር እኔ በጣም ብዙ ፍቅር ብዙ ማይገባኝን ፍቅር ብዙ ማይገባኝን ሪስፔክት እኔ ሳይሆን በጣም እናቴ ሜዲኬሽን ላይ በነበረችበት ወቅት በጣም ብዙ ሪስፔክት በጣም መስራት እንደምጨም እንዳላቆም የሚያደርገኝ እናቴ ሆስፒታል ስትሄድ ድንገት አብረን ስንሄድ ወይ ቪዲዮ ሆነ ሰዓት እናቴን ፖስት አረግ ነበርና ሶሊያና ሀትሽናት ምናምን ይሏታል ሶሊያና ልጅነች ምናምን በጣም ጭንቅላቷ ደስ ይላል ምናምን እና የሆነ ጊዜ እንደው ሙጩ ለሄዳ እንድትታከም ምናምን በጣም ጠርታ ሁላ አናግራት በጣም ልጅሽን እንደዚህ ያጃት አመለካከቷ ደስ ይላል ምናምን እና እናቴ በጣም ሺ ፊል ፕራውድ ስለኝ ሶ ደስ ይለኛል ሶ ወች ሄ አግኝቶ አላ ሚሰጡ ነገር ብቻ ይገነባል ኬፕት እንደ ሴት ልጅ እንደ አንቺ አይነት ሴት እንድትሆን ነው ፈልገው ምናምን ምናምን አይገባኝ ምን እንደሆነ እግዚአብሔር ማገስ ነውኛልና ወደዋል ብዙ ጓደኞችም ደግሞ አትርፋለሁ በቲክቶክ በእውነት ደስ ይላል በህይወትሽ በጣም የምትኮሪበትን ነገር ምንድን ነው ያደረግሽው ስለሽ እንደ ወጣትነሽ በጣም በርሜ ገናነሽ ግን እስከዛሬ ካደረግሽ እኔ አሁን በጣም አለ ምኮራባቸው ቀናቶች አሉ በራሴ ሄንን አድርግ በጣም ሲል ሊሆን ይችላል ግን በጣም አፕሪሼት የምታደርጊ ራስሽንና በጣም አትኮሪበት ብሬቭ በቃ ሆኜን ያሳለፍኩት ምትይበት ግዜ ነው እና በምን ውስጥ አልፈሽ ነው
مكورابت بيرسونال بروجكت انا لي مكورابت بزوق انا لي بزوق انا تشالو اني بمسرات ما مامن اتشيم اتدرشي منامن يتبالكو باچو بزو نغروش لا ما ركشي يعنكم بطام براسي كوات سمتو يارنا اغزابير ببزو نديت ندرداي ايتشالو በጣም ግን በህይወቴ ማለት ወደፊት ብዙ አይነት ደረጃ ላይ ደርሰ ይሆናል እግዚአብሔር ነው የሚያውቀው ግን እናቴ ደህና በነበረችበት ሰዓት የመጀመሪያ ፊልም እየሰራ የተሰራው ለሲኒማ ነበርና እናቴ ስራ ላይ ነበረች መጣች በአጋጣሚ ይመረቃል የሚል ሐሳብ መጣ ከዛ እሺ ብለን ቢይ ሄድን ጄላይብር ነበር ሄድኩኝ ناتين جات يركين من دند دم غزا قميص قميص يشالال ناتين ناتينو ملات ناتي مارتا دنقو تبارالچ ناتي من يشالال قميص طقور نبره قاي نبره منامن متفلقون قميص غزا هوين بمن چاما بمتودو صغري مولو صغري نس تدفنو سياز نمتودو غزا اروك متفلقون اروك ناتي اندت من لبشي اندتاي اندمتفلقو لبسو نايفين مشلو ما نبره نا هيدن I wish ስለዚህ በይወቴ ወጣ ድጋሚ ድጋሚ ማረግ ብቻል አንዴ ነው ማረግ ይቻልኩት ያኔ ነበር ከእናቴ ጋር ጫማውን ሂል ጫማውን ማረግ አልተመቸኝምና ልክ ለገባ ስል ሂል ጫማውን ሄደን ቶይሌት አርጌ ወጣ ናየች እናቴ በጣም አቅፋኝ አረቀች ከዛ ይወዝ በጣም ለኔ ከባድ ወቅት ና አባትሽ ዛሬ ገመር ምን ነው ይደረበ ዛሬ አባትሽ ካለበት ቦታ ልጅን ታሳድጋለሽ ብሎ ይነበር አባትሽ ጥሩ ቦታ ላይ እንዳለሽ ዛሬ ማየት ነበርበት ዛሬ አባቴ ስሙ ማይክል ነው ማይክል ምን ሆነ ነበርበት ዛሬ ማይክል ምን ሆነ ነበርበት ምናምን አለች ከዛ ለቋንቻለሽ ያንቻለሽ አንቺ ነሽ እዚህ ጋር ያደረሽ ምናምን አልኳት እኔ በህይወቴ እናቴ ብዙ አጠየኳት ጥያቄ አለ እና ሁሌ አንቺ በቂ ነሽ ነው አባቴ ያለ መኖሩ ምናምን ለክፍተት አይቹ አላቀ ከዛ ዛሬ ማይክል ምን ሆነ ነበር ከዛሬ በኋላ እኔ ብሞት አይቆጨኝ ለማይክል ግን መልስ መልሼ ልታለው አለች ከዛ እሺ ምናምን አልኳት በአጋጣሚ በእኔ ምክንያት ከማንም ቤተሰብ ጋር ተነጋገረ እኔን ተናግረውኝ ሙሉ ቤተሰብ እናቴ ያተናገራቸውም ነበርና ማንም ሰው አልመጣም ከቤተሰብ እና ጓደኞቹ ምናምን ነበር እና መጡ የማቴ ጓደኞቹ አልጆች ነበሩ ምናምን ፊልሙ ታየ አለቀ ምናምን ያው ከወንዶቹ ቀጥሮ ማይ ካራክተር የኔ ነበር ሽልማት ተጣጣለን ስኖጣ ማርቲን ሶሊ አድጋ ምናምን አብረዋት ከሃይ ስኩል ጀምሮ የተማሩ ጓደኞቿ ናቸውና በጣም በቃ አላላድ ነገሯት ፊልሙ ላይም የነበሩ ምናምን ይሄ ዳይሬክተሮች ላይ ላም ሌላ ሰዎች ምናምን እናቴ ናት እና ሁሌ እናቴን ሶስ አስተዋወቅ እናቴ አታምር ምናምን ቢሆንም አስተዋወቀው እና አስተዋወቀው ምናምን ልጅሽ ናት ተስተላልሽ ምናምን ትበርታ ምናምን ምናምን እነዛ ሁሉ ግርግር አለቀ እና እኔ እና እናቴ ጋር ከዛ በቃ ፊፊ ስለከፈልኩት ዋጋ ሁሉ አመሰግናለሁ መልስሽ ልክ ነበር እና ከዛ እኔ ሆነ የተወዘናይት ማለት ተበኩም እናቴ እኔ እናቴ ጎበዝ ነሽ ብላኛ አጣቅም ስቲል እና መልስ መልሰሽ ልኛል እኔ ሌላ ነገር ታረጋለሽ ወላይናት በራሻለሽ ነው ሲባል እዛ ጋር ወደክሽ ምንም አይነት ሱስ ውስጥ አልገባሽ ምንም አላረክሽምና እኔ አመሰግናለሁ እና ብለኝ እናቴ ረጅም ሰዓት አልቀሳ አቀፈች ለኔ ብቻዬን ያሳለፍኩት ወቅት ነው ከእናቴ ጋር እናቴ ደና በነበረችበት ወቅት በመጭበት ሰዓት ግን ማንንም ቤተሰብ አልነበረበት ሰዓት ብቻኛ ደጋፊ አንዴ ይሄ አንዴ ቲክቶክ ላይ ነው ቪዲዮ ያለው ብቻኛ ይሄ አንተ ማይሆን ነገር ስለተሰራው ብቻኛ መታጨበጭብ እናት ናት ለኔ ማንንም ሰው በኔ እርግጠኛ ባልነበረበት ሰዓት እናቴ ከኔ ጎን ነበረች ብዙ ምናፍቃት ብዙ ዋጋ ከፈለች እናኔ አይ ወሽ እናቴ ከዚህ በኋላ በጤና ቆማ ማረግ ብቻ ግን ባላረጉም ስቲል ግን ስላረኩት በቃ ማለት ለኔ ፊልም መስራት ቁም ነገር ላይሆን ይችላል አይ ፌል አይ ግን ያ ነገር ለኔ ትልቅ ናይ ፊል ፕራውድ ስቲል ነው ሰከላል በጣም በእውነት እኔ ራሴ ኮረብሽ ማለት ትልቅ ነገር ነው ላይክ በብቻኝነት ያሳደገች እናት ታት ማች ማኩራት በዚህ ቤተሰቦቻችን I think ከኛ የሆነ ነገር ፈልገው or something ምናምን ሳይሆን ትልቅ achievement ነው የኛ የሆነ
ቁም ነገር ለኛን ማየት ከዛም አንግል ይመስለኛልና ያቀን እንግዲህ ደስ ይል ነበር ያ ወለም ይከተለው ጥያቄ ኦልሞስት ጨርሰናል ጠንካራ ሴት ነሽ በብዙ ነገር ውስጥ ያለፍ ሴት ነሽ እና አንቺ ለታናናሾችሽ ምን መምከር ትፈልጊያለሽ ምን መምከር ትፈልጊያለሽ እሺ እኛ ሰዎች ስለሆነ ተሰባሪ ስለሆነ ያው የሰው ልጅ መደገፍ ካለበት ራሱን ጥሩ መደገፍ ያለበት እግዚአብሔርን ብቻ ነው ሰው ሸምበቆ ስለሆነ ሲሰበር አንተን ስለሚወጋ ሰው ላይ ያን ያህል እምነትን አለመጣል በዛ ልክ ለሰዎች ልብን አለመስጠት ነው እኔ የተረዳሁት እንኳን ሰው አንተም ያንተ አይደለህም ጤናህም ያንተ አይደለም ያንተ የሆነ ምንም ነገር የለህም እና ስትኖር ያው ቀና መሆን ሁሉም ነገር ያልፋል እኔ አንድ ሴት ምን ብላ መክራኛለች የወንድ ልጅ ስተት ፈንድቶ ነው ድርዬ ሆኖ ነው ይባላል የሴት ልጅ ስተት ጠባሳ ነው ዋው ሶ የሴት ልጅ ስተት ልጅ ነው የሴት ልጅ ስተት ብዙ ነው ሶ ሁሉም በዘመኑ ቆንጆ ነው ሁሉም በዘመኑ ይችላል ረጋ ብሎ አስቦ ግን ውሳኔን መወሰን የሚችል ሰው አይ ቲንክ ከሚመጣበት ከመናሳልፈው ፈተና ማለፍ ይችላል ብዬ ነው ማስበው ሰው ሁሌ ቆንጆ ይወለዳል አንቺ ቆንጆ ልትሆኚ ትችያለሽ ካንቺ ደግሞ በጣም የሚበላለጡ ብዙ ቆንጆዎች ይመጣሉ ያንቺ ግን ሞር ማስተዋል ጨምረሽበት ሲሆን አሪፍ ነው ከጭንቅላት ጋር ሲሆን መልክ ሌላ እግዚአብሔር የሚያዝ ነው በዚህ ጊዜ ጥሩ ወጣችንም እንደየ እምነታችን ያው እምነት ላይ ሞር ማድረግ በራሳችን ያለንን ቫልዩ እንዲጨምር ያደርጋል ሶ እምነታችሁ ላይ በርቱ ሌላ ያው ሁሉም ነገር ያልፋል አንድ አባባል አለ እንደውም ሰሞኑን በጣም እንት ሌላ ይመጣል ኢንስታግራም ላይ የሁሉም ሰው ህይወት ላይ አንተ ሜን ካራክተር አይደለም ዩ ጀስት የራስ ላይ ብቻ ያ ሶ ስትኖሩ ሁሉም ነገር ላይ መግባት አይሆንም አንዱ ነገር ላይ ግን ጎበዝ በአንድ ነገር ላይ በደንብ አድምቶ መስራት አድምቶ መኖር እናቴ ትላለች ጥሩ እህት ጥሩ ሚስት ጥሩ ልጅ ምናምን ሆኚ ስትሆኚ ግን ጎበዝ ሴት ምግብም የሆነ ነገርም ስትሰሪ ጎበዝ ጎበዝ ባለሙያ ሴት ነጋዴም ከሆንሽ ጎበዝ ነጋዴ አስተማሪም ከሆንሽ ጎበዝ አስተማሪ ምንም ነገር ስትሆኚ በደንብ በዛ ነገር ብቅ ትያለሽ ሰው ሆኚ ሶስት እንደዚህ አይነት ሰው ስትሆን ሰዎች ጋር ብዙ አትጎዳም አትሄድም ኔጌቲቭ ኤነርጂ አይኖርህም ራስን በራስ መንገድ ብቁ ለማድረግ ትሞክራለህ ብቁ የሚባል ቃል ለሰው ባይጠቀምም ስለዛ ያው ሁሉም ነገር አላፊ እንደሆነ ስታስብ ብዙም አትጨነቅም ማለት በቃ የሆነ እየሰራህ እየኖርክ ምናምን ራሱ የሆነ ሰዓት ላይ ትሞታለህ ያንተ የሆነ ነገር የለም ጥለሆነም ትሄደው ስለዛ ብዙ ቆንጆዎች አሉ ነው ከታች እኔ አሁን አንደርስታንድ ያደረኩ በዚህ አምስት ዓመት ስፔሻሊ ብዙ ቆንጆ አለ እኔ በጣም የሚያስደነግጡኝ ብዙ ቆንጆዎች አሉ የሚያሳዝኑኝ ይሄ ከማማራቸው ወደ መሳሳት ምገባላቸው የሚያማምሩ ትንንሽ ልጆች አሉ ማይሆን ህይወት ላይ እየገቡ ያሉ እና ይሄም ነገር አላፊ ነው ስለዛ በተቻለ መጠን ያው በሚገባ መኖር እና አንድ የመጨረሻ ነገር መናገር የምፈልገው አንድ ጥያቄ ልጠይቅ ለምሳሌ አንተ እህት ይኖርሃል ከዛ ገርልፍሬንድ ይኖርሃል ገርልፍሬንድ እንድትሆን ለምትፈልገው ምን አይነት ሴት ነው የምታዳምጥህ የምታስተናግድህ ምናምን አይደል ልክ ነኝ እህት እንዴት እንድትሆን ነው የምትፈልገው እሺ ልጅ ቴንክ ዩ ልጄ አይ ኔቨር ቶት አባውት ኢት ኦን አ ለበን ነገር ልጅ በጣም ወዳለሁ ግን ብዙ አስቤበት አላቅም ነገር ግን ሴት ልጅ ቢኖረኝ እግዚአብሔር ይሰጠኝ እንድትሆን የምፈልገው አላማ ያላት ሴት ቴንክ ዩ በቃ እኔ ያደኩት ካጎቶቼ ጋር ነው እሺ ስለዛ አንደርስታንድ ያደረኩትኝና በላይፍ አሁን ከኖርኩት አይደል ነገራችን የሆነ ቦይፍሬንድ ስትይዝ ምንድን የምትሆነው የዛን ሰው ህልም ማክበር የዛን ሰው ስሜት መኖር የዛን ሰው ምናምን መጠበቅ ምናምን ነዋ ከዛ እኔ አጎቶቼ እንዴት እንዳሳደጉኝ አውቃለሁ ማንም ሰው እንዳይናገረኝ የራሴን መጀመሪያ የራሴን ጎል ብዬ ያስቀምጥኳቸው ነገሮች እንዳረግ ማንም ሰው አድቫንቴጅ እንዳይዝብኝ ይሄ እንዳልበለጥ ነው ይሄ ማለት የማንም ይመስለኛል የብዙ ወንዶች እንትን ነው
እሱ ምሽቱን እየመጣ አቱን እንድትመታበት የማይፈልግ ሰው ብዙ ሰው አቃለ ለምሳሌ ምሽቱን አቢዩዝ ያረጋ ልጁን ግን ልጄማ እንደዚህ እንደዚህ መሆን አለበት ልጄን አቃብላ አራዳ ከተማ ውስጥ እንደዚህ ማለት እኔ በጣም ብዙ እንደዚህ አይነት ጓደኞች አሉ እማቅ እንደዚህ አይነት እንትን ውስጥ ያሉና እኔ የምመኝላችሁ ለሁላችሁም ሴቶች ወንድሞቻችሁ እንድትሆኑ የሚፈልጉት አይነት ሴቶች እንዲሆኑ እመኛለሁ ጎል ብለው የሚያስቀምጡት ነገር መጀመሪያ ጎል ላንዳንድ ሰው የህይወት ጥጉ መውለድ ነው የህይወት ጥጉ ማግባት ነው ግን እንደ ሰው የሰው ልጅ ድጅነቱን ጨርሶ መደስ ያለበት ነገር አለ እኔ ብቻዬን ስኖር ያየሁትን ዓለም አይውሽ ብዙ ሴቶች ቢያዩት ብዬ እመኛለሁ በራስ ማግኘት ለማግኘት መጣር አግኝተ ደግሞ ያገኘበትን መንገድ ስለምታቀው ለዛ ነገር ዋጋ መስጠት ከዛ ያም ሰው ሲመጣ ያንተ ህልም አለ የዛም ሰው ህልም አለ ከባ ሁለት ከተለያየ ቤተሰብ አይደል የምጣው አስማምተ ለመኖር ነው የምትሄደው ለምን ያንተም ህልም አለ አንተም እንደሴት ህልም አለ እኔ ለምሳሌ እንደሴት በጣም መደርስበትን ነገር ምናምን በየቀኑ ምዋጋው ነገር አለ ስራ ላይ ያም ሰው እንደዛ አለ ወንድ ሴት ልጅ ግን ብዙ ጊዜ በእኛ ሀገር ስፔሻሊ የተለመደው ያንተን ህልም ይቀርና እሱ ለምሳሌ በቃ ቤት ይገዛል መኪና ይገዛል ምናምን ትገባለህ ትወልዳለህ ከዛ ምንድነው እሱ ልጆች ነው ተታሳድገው ልጆቻቸውም ቢሆን አንተ ግን የሆነ የራስህ እኮ የሆነ ነገር አላማ ይኖርህ ይሆናል ወባ ሶ ያንተም አላማ መቀጠል አለበት ሶ ወንድሞቻቸው እንደሚሉት መጀመሪያ ዴስቲኔሽን ይባሩ ጋር ድረሱ አትሊስት በትምህርትም ግራጁዌት አድርጎ ስራም ከሆነ ሲስተሙ ሲሉ መጀመሪያ እንደ ሴት ከኔ ጋር አብረ ሞዴሊንግ የሰሩ ሴቶች ሶሪ ወሬውን ካረዘምኩብህ በጣም ኤርሊ ያገቡ ሴቶች ሁሉም ተፋተዋል ባጋጣሚ ሌት ሴቶች መስራት የለባቸው ምን ሆነ አትቀበይ ሴቶች መስራት አለባቸው ሴቶች መስራት አለባቸው ሴቶች ማግኘት አለባቸው ሚሰራ ጭንቅላት ነገር አያስብም ስላንተ ስልክ አለ መደወል ስላንተ ከሴት ጋር ሻይ ሊጠጣ ይችላል እሷም ወረድ ይወጣ ከስራ ሻይ ጠጣ ነው መጣው ሶ ያንተ ሻይ መጠጣት ቁም ነገር ላይሆን ይችላል እኔ ካለኝ ኤክስፒሪየንስ እኔ ለምሳሌ እንዲህ አይነት ጥያቄ መጠየቅ እንትን ነው እንኳን አይመስለኝ በጣም ሞኝ ነው እንኳን አይመስለኝ ስለምሰራ ስለሚሰራ እንዴት ነው በጣም ብዙ ሺ ወንዶች አሉ ጄ ላይ በጣም ብዙ ሺ ሴቶች አሉ አይደል ዓለም ላይ ለምንድን ነው እኔ ከዛ ሰው ጋር ሆንኩት ይሻላል ብዬ ስለማስብ አይደል ጉለት ብዬ ማስበው ነገር ስለማይረብሽኝ ነው አብሬ ያለሁት ገብቷል ሶ እሱም የኔን ኃይለኝነት ሊሆን ይችላል የኔን ንጭንጭ ሊሆን ይችላል የኔን ኩርፋ ሊሆን ይችላል እሱም ተቀብሎት ነው የኖረው ብንሄድ ሰው አናገኝም በደንብ እናገኛለን በደንብ ምንም እሱ ማሰብ አይጠበቅብህም መሄድ ሳንፈልግ ራሱ ብዙ አለ ገባ ግን መቻቻላችን ስለሆነ አብሮ ያስቀመጠ ያንተንም ህልም አብሮ ማስኬድ መጀመሪያ ገባ እኔ ወጥቼ ሰርቼ በመጣ ከሆነ ስራዬን እንዴት እንደማስተካክል ከዚህ አመት የሚቀጥለው አመት በምን አይነት ሞቲቭ እንደምሰራ ነው እንጂ ማስበው ስልክ ለምን አልደወለልኝም አንተ መቼው ምንም ስልክ ደውሎ ያላነሳ ይሆናል እኔም እየሰራው ገባ ሶ ሴት ልጅ መስራት አለበት የሚጠየቅ ነገር አይደለም እኔ በራሴ መመንዘርን ስለማቀው እንዴት ነው ቁጭ ብዬ ጠዋት ተነስቼ ምናምን የሽንኩርት ገንዘብ ስጠይ እኔ ለላልሽ ሳድግም እናቴ ጀግና ጣውላ ነጋዴ ነበረችና በንግድ ቤት ውስጥ ነው እንዴት ነው እየሰራች አምጥታ ነው ያሳደገችኝ ስለዚህ መስራት አማራጭ የለውም ለኔ ሶ ስትሰሩ ኮንፊደንስ ነው ቢውል የምታረጉት አሁን በጣም ብዙ ሴቶች ቤት ውስጥ ብዙ ስራ እየሰሩ ነው አይደል ቲክቶክ ላይ ያያየን ነው እንደውም ያወጡ እየሸጡ ምናምን ሶ ሄ ማለት አትሊስት የቤቷን ወጪ እንዲላረግ ነው ብሎ ያማከረች አይደለም ታማክሯለች ወግን አትሊስት የቤቷን ነገር በራሷም ትሸፍነው ነገር ደግሞ ትሸፍናለች ኮንፊደንስ ደግሞ ለሴት ልጅ ሁሌ ማተር ያደርጋል ስለዚህ አስሩ ለራሳችሁ መጀመሪያ ላይፍ ጎል ብላችሁ ያስቀምጣችሁ ስናል አቺቭ አርጉ ለጣም ለሰውነታችሁ ክብር ስጡ በጣም ራሳችሁን የ20 18 አመት ሴት ራሳችሁን ከ15 አመት በኋላ ለመሳል ሞክሩ ነው ማለት በጣም ዚስ ዴይስ ከማየው ነገር ምንኝላችሁና ሁሉም ሰው አይ ዊሽ እንደ ሴት ቢያስብኝ ምንምለው አንድ 20 አመት ሴት የዛሬ 15 አመት 35 አመቷ ነው አንድ 18 አመት ሴት የዛሬ 15 አመት 32 አመቷ ነው ሶ ከ30 በዛ እድሜ ልንሆን ምን ይችላል እንዴት ነው እናት ወይ ሆነ እንት ላይ ብቻ ስራ ላይ ከመሬት ውጪ ሌላ አየር ላይ አንሆን ማለት ሶ ያን ስህተት የሚሆን ነገር አንስራ ስለሚያልፍ ይሄ ሬንጅ ቴንክ ዩ ብዙ ጠንካራ ሴቶች ይፈራሉ የሚሉምነት አለኝ ስላጣሙት ከንግ ነው በእውነት በእውነት በጣም ገንቢ ቆይታ ነበረን በድጋሚ ቴንክ ዩ ስለመጣሽ ሐሳብሽን ደግሞ ከሰማሁ በኋላ ቴንክ ዩ ስለመጣሽ አይ ሆፕ እናንተም በጣም ብዙ እንደተማራችሁበት እስከዚህ ከሰማችሁ ተወዳችሁታል ማለት ነው ሰብስክራይብ ማድረግ አትርሱ ይሄን ቪዲዮ ላይክ ማድረግ አትርሱ ሐሳብ አስተያየት ካላችሁ ከስር ኮሜንት ሴክሽን ላይ አስቀምጡልኝ ቀጣይ እንድናወራበት የምትፈልጉትንም እንደዚሁ አስቀምጡልኝ መልካም ቆይታ
በሚቀጥለው ኤፒሶድ ከሌላ እንግዳ ጋር ጠብቃችኋለሁ። ይህ ከኖርኩት ፎርካስት ነው።